እኔ መስከረም 30 ላይ የሚኖረውን የደስታ ቀን ሳስበው በጣም ነው መደሰተው። የመጨረሻ ነው የሚመስጠኝ የመስከረም 30 የኢትዮጵያ ደስታ ቀን። በመስከረም 30 ለክሶ የሚደርሱት ማናቸው? ኢትዮ 360 ኦኤምኤን ትግራይ ሚዲያ እና ማለዳ የሚባል አለ። እነዚህ አብይ እነሱ መጨፈር ብቻ ነው። እናልቅስ እንዲ ሀገራችን ድል ነስታ ድል በድል ሆና እናልቅስ ወይ እናልቅስ። ሀገራችን መስከረም 30 ላይ ትጠፋለች መንግስት የለም ያሉን እስር ቤት እየቀዘኑ መስከረም 30 ላይ እንዴት ነው እኛ ማንቀውጠው ሻምፓኝ ማንከፍተው? እንዴት ነው ነው ጨዋታ እንዴት? አባያችን ተገድቦ እስር ቤታችን በሽብርተኞች ተገድቦ ተሞልቶ እንዴት ነው መስከረም 30 ለኢትዮጵያ ቀውጢ ቀን የማይሆነው? እስቲ ንገሩኝ። መስከረም 30ማ ትልቅ የድል ቀን ተብሎ ስሙ ሁላ መሰየም አለበት። መስከረም 30